ታሪከ ብራና በዚህ ፕሮግራም የጥንታዊው የቅዱስ አቡነ ሳሙኤል ዘዋልድባ ታሪክ ይቀርባል አቶ በሪሁን ከበደ እንደ ተራኪ እኔ ስልኩተስላሴ ከስዊዘርላንድ አብራችሁኝ እንደምትቆዩ በመተማመን ከዘንካታ ኢትዮጵያዊ ትትና ጋር እንሆ ምስጋና ብያላችሁበት ድረስ ብያለሁ የማከብራችሁ ባለፈው ጊዜ ድባ ታሪክ መግቢያ ነበር የቀረበው ዛሬ ደግሞ ክፍል አንድ ምዕራፍ ክፍል አምስትን ምዕራፍ አንድን ከዚህ እንደሚከተለው አቅርባለሁ ክፍል አምስት ምዕራፍ አንድ ይህ ገዳም ከተቋቋመ ጀምሮ እስካሁን ድረስ በዚሆ ገዳም በየጊዜው የተፈጸመውን መንፈሳዊ ታሪክ ከመጻፊ በፊት ነገርን ከስሩ እኋን ከጥሩ እንዲሉ አባቶቻችን ይህ ገዳም ከመቋቋሙ በፊት አስቀድሞ ስለዚህ ገዳም በጌታችን ቃል የተነገረውን ወንጌላዊ ዮሐንስ ከመቤታችን አንደበት እየሰማ የጻፈውን በደርሳ ንዑራኤ ላይ ተጽፎ የሚገኘውን ከዚህ እንደሚከተለው ገልጨዋለሁ ከሄሮድስ ፊት ሸሽቼ ወደ ግልጽ በሄድኩ ጊዜ ልጄ በእጁ ዳመናን ጠቀሰና እኔ እሱን በክንዴ እንደታቀፍኩት ከዩሴፍና ከሶሎሜ ጋር እነዚያም አንባሶች ከእኛ ጋር ሆነው በምታበራ ዳመና ተጭነን ተነሳን መጀመሪያ ናግረን ከሚባል ሀገር ደረስን ከዚያ በኋላ ተነስተን ሲሃት ከሚባል በረሃ ወይንም ገዳም ደረስን ከነበሩ ስድስት አንበሶች ሶስቱን ከዚሆ ሲያሀት ከተባለው በረሃ ትተን ሃማሴን ከሚባለው ሀገር ደረስን ሀማሴን ላይ ሁነን ደብረ ዳሞን ተመለከትን ከዚህ በኋላ አክሱም ደረስን ከአክሱም ተነስተን ደብረ አባይ ደረስን ዳክመኛም ከዚህ ቦታ ተነስተን በዳመናው ላይ እንደሆን ተከዜን ወንዝ ተሻግረን ዋሊ ከሚባለው ገዳም ወይንም በረሃ ደረስንና ከዚያ በሚገኘው በረሃ ዋሻ ውስጥ ገባን በዚያችን በረሃ ታላቅ ዋሻ በማግኘታችን እህል እንበላ ውሃ እንጠጣ ዘንድ በውስጡ አረፍን ነገር ግን ምንም የሚበላ እህል አላገኘንም ዋሻው ያለው በበረሃ ውስጥ ነበርና ያን ጊዜ ልጄ የብረት አንካሴ ያላትን የዮሴፍ በትር ወስዶ የአንዱን እንጨት ስር ቆፈረ ከእንጨቱም ውስጥ የወጡት ስሮች ሶስት መቶ አስራ ስምንት ስሮች ነበሩ አንዱን ስራ አምጥቶ እናቴ ይህን የእንጨት ስር እንቺ ብዩ አለኝ ያን ጊዜ ልጄ ሆይ ከስንዴ በቀር ሌላ እንጨት መብላት አልለመድሁምና ይመረኛል ብዬ መለሱለት ይህ የምረኛል የምትዩ የእንጨት ስር ከማር ይበልጣል የጣፈጣቸው የሚመገቡት ቅዱሳ መናኩ ውስጥ አሉ አለኝ የመነግሪሽን ታስተዊ ዘንድ ጀሮሽን አቅንተሽ ስሚኝ በኋላ ዘመን ስምሽን የሚጠሩ በፍጹም ምስጋና አንችን የሚያከብሩ ብዙ መነኮሳት ከየሀገራቸው መጥተው በዚህ ገዳም ውስጥ ይኖራሉ እኔን የመውለድሽን ዜና በተሰማ ጊዜ በኢትዮጵያ ከሚኖሩ ማለትም ከትግሬና ከጎጃም ሰዎች አስቀድሞ ያምናሉ በኋላ ዘመን ሀላፊ የሆነውን አለም እየናቁ ከኢትዮጵያ አውራጃዎች መጥተው በዚህ ገዳም ውስጥ ይኖራሉ ዳግመኛም ስለኔና ፍቅር የኢትዮጵያ ሰዎች እየመጡ ለዝቹ ገዳም ገንዘባቸውን አስራት እያወጡ ይሰጣሉ እኔም ስለ ስምሽ ከዚህ በኋላ ከሃላፊው አለም ክፉ ነገር ሁሉ ከሲኦል መከራ አለው ያለ በሚነግረን ጊዜ ግሩማናና ብስት ወደኛ እኛ መጡብን ልጄ ግን እጁ ዘርግቶ እናንተ አንበሶች ኑ ከእናቴ ዘንድ ቀርባችሁ ከፊቷ ስገዱ አላቸውና እነሱም ወደ እኔ ቀርበው ሰገዱልኝ እንደዚሁም ፀሐይ ጽድቅ የሚባል የፈጣሪያችን አምላካችን እናት ሆይ ሰላምታ ላንች ይገባል እያሉ በሰው ቋንቋ ተናገሩ እንዳንቦሳ ጡጃ በእናቶ ፊት በደስታ እንደሚንፈነጭ በፊት የሆነው ወደ ላይና ወደታች ዘለሉ ወደ መደር መያጨሁ ይባርቁ ጀመር ዳግመኛም ልጄ ከእኛ ጋር ከግብፅ ሀገር የመጡትን እነዚህ ሶስቱን አንበሶች በዚህ ገዳም ካሉት አንበሶች ጋር ተደባለቁ አላቸው ምድርን በላዋ ላይ ሳር በቅሎ እንዳለበሳት እናንተም ብዙና ተባዙ ምድርን ሙሏት አላቸው ልጆቻችሁም እናቴን ለሚወዱ ለቅዱሳን ሁሉ ለስጋቸው ድካም ማረፊያ እስከ አለም መጨረሻ እንደ በቅሎ ለመጓጓዣ ያገልግሏቸው በዚች ገዳም ውስጥ ያለ ጥፋት የተ ባረኩ ይሁኑ ይኑሩ ብሎ ባረካቸው ይላል እርግጥ ነው እመቤታችን በሄሮድስ ምክንያት ልጇን ይዛ የተሰደደችው ወደ ግብፅ እንጂ ወደ ኢትዮጵያ እንዳልሆነ ሁለተኛም ሄሮድስ ከሞተ በኋላ ህፃኑን ለመግደል የሚፈልጉት ሰዎች ሙተዋልና ህፃኑን ይዘህ ወደ ምድረ እስራኤል ተመለስ ብሎ መልአኩ ለዩሴፍ በህልም የነገረውን በግብፅ ምድር እንጂ በኢትዮጵያ እንዳልሆነ ወንጌል ያስረዳል ማቴዎስ ምርአፍ ሁለት ከአንድ እስከ ሀያ ሶስት ስለሆነም በወንጌሉ ተጽፎ ካልተገኘ በማለት በእያንዳንዱ ገድልና ድርሳናት ላይ ተጽፎ የሚገኘውን ቃል በሙሉ ለመንቀፍ አስቸጋሪ ነው ይህንንም ስል የወንጌሉን ቃል ትተን የአልዱን መጽሐፍ እንቀበለው ለማለት ሳይሆን በአላዱም መጽሐፍት የተጻፉ ብዙ የሚታመኑ መንፈሳዊ ታሪኮች አሉ ለማለት ነው ለምሳሌ አንደኛ የመቤታችን ታሪክ በወንጌሉ ያልተጻፈ በታምረ ማርያም በነገረ ማርያምና በሌሎች መጽሐፍት በጽፊው ተጽፎ ይገኛል ታዲያ በወንጌሉ ተጽፎ ካልተገኘ ብለን በታምረ ማርያም በነገረ ማርያምና በሌሎች መጽሐፍት ተጽፎ የሚገኘውን ቃል ልንቀል ልንነቅፈው ከቶውንም አንችልም ሁለተኛ ጽላተ ሙሴ ወደ ኢትዮጵያ መምጣቷ የታወቀና የተረጋገጠ ሁኖ ሳለ በነገስቱ ላይ ይህ ነገር አልተጻፈም ታዲያ በነገስቱ ላይ ተጽፎ ካልተገኘ ብለን መምጣቷን የሚያረጋግጡትን ሌሎችም መጽሐፍቶች ልንክዳቸው አንችልም ሶስተኛ የሐዋርያት ስራ የተባለውን ወንጌላዊ ሉቃስ የጻፈውን ስንመለከተው የቅዱስ ጴጥሮስንና የቅዱስ ጳውሎስን ሥራ በመጠኑ ከመግለጹና እንዲሁም የዮሐንስን የወንድሙን የያዕቆብን ሥራ ትንሽ ትንሽ ከመጻፉ በቀር የሌሎቹን የሐዋርያት ስራ ፈጽሞ አልጻፈውም ስለዚህ ልቋስ ሳይጽፈው ስለቀረ ነው እንጂ ሌሎች ሐዋርያት ብዙ ስራ እንደሰሩ የማይጠራጠር ነው ከዚህ በቀር እመቤታችን ልጇን ይዛ ወደ ግብፅ የተሰደደችው በወለደችው በሁለተኛው አመት ነው ተብሎ ይገመታል በስደት የቆየችው ሶስት ዓመት ተመንፈቅ መሆኑ የታወቀ ነው እመቤታችን በግብፅ ምድር ሶስት ዓመት ከስድስት ወስጥ ምናልባት በዚህ ጊዜ ወደ ኢትዮጵያ መታ ኢትዮጵያን ጎብኝታ እንደገና ወደ ግብፅ ተመልሳ ተቀምጣ ሳለች ይሆናል መልአኩ ለዩስፍ በህልም ለመግደል የሚፈልጉት ሰዎች ሞታዋልና ህፃኑን ይዘህ ወደ ምድር እስራኤል ተመለስ ብሎ የነገረው ወይንም እመቤታችን ወደ ኢትዮጵያ የደረሰችው በመጀመሪያ ከምድር እስራኤል ወደ ግብፅ በምትሄድበት ጊዜ ወይንም ከግብፅ ተነስታ ወደ ምድር እስራኤል ለመግባት በምትጓዝበት ጊዜ እግረ መንገዷ ሊሆን ይችላል ወንጀሉ በመጀመሪያ ከምድር እስራኤል ተነስታ ወደ ግብፅ ሄዷን በኋላም ከግብፅ ተነስታ ወደ ምድር እስራኤል መምጣቷን ነው የሚገልጸው እንጂ ስትሄድና ስትመጣ የትታ እንደነበረች የዋለችበትን ያደረችበትን እንዲሁም ሶስት ዓመት ከስድስት ወር በግብፅ ስትቆይ ከአንድ ቦታ ብቻ መቆየቷን ወይንም ከሀገር ወደ ሀገር መዘዋወሯን አይናገርም ስለዚህ በደርሳነ ውራኤል ላይ እመቤታችን ከልጇ ከወዳጇ ስለዚህ በድርሳነ ኡራኤል ላይ እመቤታችን ከልጇ ከወዳጇ ጋር ወደ ኢትዮጵያ መታ ነበር ተብሎ የተነገረው ቃል በወንጌሉ የተጻፈውን ቃል የሚሽር የሚለውጥ የሚያሻሽል አይደለም እኛ ክርስቲያኖች በወንጌሉ የተጻፈውን ቃል የማመንና የመቀበል ግዴታ አለብን በምንም አይነት ከወንጌሉ ቃል ልንወጣ አንችልም ከዚህ በተረፈ ግን እያንዳንዱ ጻድቃና ሰማዕታት የሰሩትን ትሩፋት እያንዳንዱ መልአክ የሰሩትን መንፈሳዊ ታሪክ ለማወቅ ተብሎ የተጻፈውን ገድልና ድርሳን እንዲሁም እያንዳንዱ ነገስታት የሰሩትን ስራ ለመረዳት ተብሎ ታሪከ ነገስት መዋለ ነገስት ክብረ ነገስት ብእለ ነገስት እየተባለ የተጻፈውን መጽሐፍ አይተን ተረድተን ለልቦናችን የመሰለንን ለመቀበል ያልመሰለንን ለመተው ስልጠና አለን ለዚሁ ነው ቅዱስ ጳውሎስ ሁሉንም መርምሩ መልካሙን ያዘው ያለው አንደኛ ተሰሎንቄ ምዕራፍ አምስት ከቁጥር አስራ ሁለት እስከ ሀያ ሁለት ድርሳን ኡርአይል ስንመለከተው ጌታ ዋልድባ ከገባ ጀምሮ እስኪወጣ ድረስ አምስት ጊዜ ገዳም እያለ ቦታ እንዳነሳት እናስታውሳለን ነገ ግን መቤታችን ወደ ኢትዮጵያ በመጣች ጊዜ ይህ ገዳም ግን አልተገደመም ነበር ስለዚህ ገዳም ከመሆኑ በፊት አስቀድሞ እንዴት ገዳም ተብሎ ተጠራ የሚል ሀሳብ ሳይማጣብን አይቀርም እመቤታችን በሄድሮስ ምክንያት ልጇን ይዛ ወደ ግብፅ የሸሸችው ጌታም በወለደች በሁለተኛው አመት ለመሆኑና በስደትም የቆየችው ሶስት አመት ተመንፈቅ ከመሆኑ ላይ ተናግሯል ይህ ገዳም የተገደመው አምስት ዓ ም ስለሆነ ይህ ገዳም የሚለው ቃል የተነገረው ገዳሙ ከመገደቡ 48 ዓመት በፊት ነው ማለት ነው ስለዚህ ጌታ ወደፊት ይህ ቦታ ገዳም እንደሚሆን ስለሚያውቅ አስቀድሞ ቦታውን ገዳም እያለ ተናገረ እንጂ እመቤታችን ልጇንና ዮሴፍን ሰሎሜን ከግብፅ አብረው የመጡት ሶስት አንበሶችን ይዛ ወደዚህ ቦታ በገባች ጊዜ ባዶ በረሃ እንጂ ገዳም አልነበረም ከዚህም ሌላ በዚህው ገዳም ጌታ ካንዲ ዛፍ ቆርጦ ያወጣቸው ስሮች 318 መሆናቸውን ድርሳኑ ይናገራል ዛፏ የዋልድባ ገዳም ስሯይችን ገዳም ለማስተዳደር በየጊዜው የተመረጡ የሚሾሙት አበመኔቶች ይሆኑ ይሆን ወይንም ዛፏ ጌታችን ኢየሱስ ክርስቶስ 618 ስሮች በ325 አመተ ምረት ጉባኤ የተሰበሰቡትን 318 ይሆን ይህ የኔ ራሴ አስተያየትና ትርጉም ነው ይላሉ ደራሲው አቶ በሪሁን ከበደ ከዚህ በቀር ዋሌ ማለት ዋልድባ መሆኑን ላላወቁ ለአንዳንድ ሰዎች በዚሆ ድርሳን ላይ የተነገረውን ቃል ለዋልድባ ገዳም ለመሆኑ ማስረጃው ምንድን ነው የሚል ሀሳብ ሳይነስ ሳይቀርም ይሆናል በድርሳኑ ላይ ዋሌ የሚል ቃል መኖሩን ሁላችንም አይተነዋል ዋሌ ማለት የዋልድባ ገዳም የመጠሪያ ስም እንደሆነች በብዙ መጽሐፍ ተጽፎ ይገኛል ይህች ዋል የምትባለው ነገር እጽ እንደሆነችና ይህጽህ ከገዳሙ በተመሰረተበት ዕለት መጋቢት 27 ቀን 485 ዓ ም ጌታ ከገነት አምጥቶ እንደተከላትና ተሰውረው ለሚኖሩት ቅዱሳኖች በፊታቸው አፍርታ ምግቡና እንድትኖር በምዕራፍ ሁለት በሰፊው ገልጨዋለሁና ከዚያው ላይ መመልከት ነው አሁን ይቺ እጽ በገዳሙ የታወቀችው ና የተተከለችው በመጋቢት 27 ቀን በ485 ዓ ከሆነ አስቀድሞ በመቤታችን ስደት ጊዜ እንዴት ዋል የሚባለው ስም ታወቀ የሚል ሀሳብ መነሳቱ አይቀርም በኋለኛው ዘመን ይቺ ቦታ ገዳም እንደምትሆንና በአራቱ ማዕዘን የሚገኙት የኢትዮጵያ ህዝበ ክርስቲያኖች ወደች ቦታ እየመጡ ምንኩስናን እንደሚቀበሉ የመቤታችንን ስም አዘውትረው እንደሚጽፉ በፍጹም በሆነ ፍቅር ምስጋና እሷን እንደሚያከብሩ ቅዱሳኑ መናክ ውስጥ በእች ቦታ እንደሚኖሩ እመቤታችን ይምረኛል ያለችው የዛፍ ሳር ለነሱ ከማርና ከዛ የሚበልጥ የጣፈጣቸው እንደሚመገቡ አስቀድሞ ጌታ በህፃንነቱ ከእናቶ ክንድሆኖ ትንቢት እንደተናገረው ሁሉ እቺ ቦታ ገዳም በሆነችም ጊዜ ዋሌ ተብላ የምትጠራ መሆኗን ስላወቀ አስቀድሞ ስሟን ተናገረ ስለዚህ ስሟና ክብሯ አስቀድሞ በጌታችን አንደ በት ተነግሮ በመቆየቱ በጣም ደስ ከሚያሰኝ በቀር የሚያከራክር ነገር ያለበት አይመስለኝም በዚህ ቦታ ሶስት ገዳማት ይገኙበታል እነዚህም አንደኛ ዋልድባ አብረንታንት ሁለተኛ ዋልድባ ዳልሸህ ሶስተኛ ዋልድባ ስቋር ይባላሉ በነኝህም በሶስቱ ገዳማት የሚገኙ ቤተ ክርስቲያኖች የታነጹት በመቤታችን ስም ነው በነዚህ በሶስቱ ገዳማት የሚገኙ መነኮሳት ሰርክ ሳያወሱና ሳያመሰግኑ አይሁሉም በተለይ ውዳሴ ማርያምና ቅዳሴ ማርያምን ሳያደርስ የሚውል መነኩሴ የለም ስለዚህ በዚህ ቦታ አንችን ሲያመሰግኑ የሚኖሩ መነኮሳት ይገኙበታል ብሎ ጌታችን የተናገረው ቃል መፈጸሙን በዚህ እንረዳለን መቤታችንንና ልጇን ዮሴፍን ሰሎሜንን ከግብፅ አብረዋት የመጡ ሶስት አንበሶች ይዛ ከዚህ ገዳም ከሚገኘው ዋሻ ማረፏን ድርሳኑ ይናገራል ይህ ዋሻ ዛሬም በገዳሙ ውስጥ አለ በድርሳኑ እንደ ተገለጸው በእርግጥ ዋሻው ትልቅ ነው ግራኛ ሐመድ በ1527 ዓ በጥር ወር በኢካቲት ወር በዚሁ ገዳም የነበሩትን መነኮሳት ለመሰየፍ ወደ ገዳሙ ገብቶ በነበረ ጊዜ መነኮሳቱ ተደብቀው ያመለጡት በዚህ ዋሻ ነው እመቤታችን የዋልድባን ጉብኝት ከፈጸመች በኋላ ልጇን ይዛ ዮሴፍንና ሶሎሜን አስከትላ ሶስቱን አንበሶች ከዚህ ገዳም ትታ ወደ ጣና እንደሄደች ድርሳኑ ይናገራል አሁን በድርሳኑ ላይ ያለውን ታሪክ ከዚህ ላይ አቆምና ወደ ገዳሙ ታሪክ እገባለሁ ይላሉ ደራሲው አቶ በሪን ከበደ ዋልድባ የሚባለው ስመጥሩ ገዳም የሚገኘው በጎንደር ክፍለ ሀገር በሰሜ አውራጃ ውስጥ በተከዜ ወንዝ አጠገብ ነው በዚህ ታላቅ ገዳም የላመና የጣመ መበል አይቀመስበትም የሞቅና የደመቀ ልብስም አይለበስበትም በገዳሙ የሚኖሩ መነኮሳት የላመ የጣመ ሳይቀምሱ የሞቀ የደመቀ ሳይለብሱ ልብሳቸውን ለእግዚአብሔር አደራ ሰጥተው ስጋቸውን ወንጎድተው ነው የሚኖሩት ይኸውም ገዳም የቀናበት ዘመንና ከቀናም ጀምሮ እስካሁን በየጊዜው በዚሁ ቦታ የተሰራውን ታሪክ መርምሬና አጣርቼ ከአባቶቻችን አበው ከጥንት ጀምሮ በቃል ሲነገር የቆየውን ካጎቴ ከመምህር ገብረ እግዚአብሔር ተሰማ የተነገረኝን ሰምቼ በዚሁ ገዳም ተጽፎ የሚገኘውን ታሪክ አይቼ ከዚህ እንደሚከተለው ጽፌዋለሁ ቡልጋ ከሚባለው አገር ይቀመጡ የነበሩ ህዝቦች ባ494 ዓ ም ጥር 11 ቀን በአለ ጥምቀትን ለማክበር ተሰብስበው የነበሩ ሰዎች ካህናቱ በማሌት ጨዋው በዘፈን ሲወዛወዝ ሰዓተ ቅዳሴ አለፈባቸው በዚህ ጊዜ አንድ ባህታዊ ድንገት ደርሶ ቅዳሴውን ከእግዚአብሔር የታዘዙ ጉሳን ቀድሰውታል በናንተ ግን መአት ታዞባቸኋልና መድኃኒ ተነፍሳችሁን ፈልጉ ብሎ ስለነገራቸው ምን ብናደርግ እግዚአብሔር ይምረን ይሆን ብለው ጠየቁት እሱም ኢየሩሳሌም ሄዳችሁ የጌታችን መቃብር ብትስሙ ይቅር ይላችኋል አላቸው እነሱም ወደ ቤታቸው ሳይመለሱ ታቦታቸውን እንደያዙ ለቅን ሐሳብ ወደ ኢየሩሳሌም ለመሄድ ጉዟቸውን ቀጥለው ሲሄዱ የእነሱን መሄድ የሰሙ በአጠገባቸው ያሉ ህዝቦች ተከተሏቸው የተከተሏቸው መናኞች እስኪደርሱ ድረስ ሳይንት ላይ ሰፍረው ቆዩቸው ከዚህም በኋላ የፊተኞችና የኋለኞቹ በአንድ ላይ ሆነው ጉዞ ሲጀምሩ ሲነሱ ጌታችን ኢየሱስ ክርስቶስ በብርሃን ጎልማሳ መስሎ ቢታያቸው ምን ያማረ አማረ ነው አሉ በዚህ ምክንያት ሀገሩን አማራ ሳይንት አሉት ከጊዜ ብዛት ግን አማራ ሳይንት ተብሏል ይባላል በኋላም በአማራ ሳይንት የተገለጸላቸው አምላኬት ትሄዳላችሁ ብሎ ጠየቃቸው ኢየሩሳሌም እንሄዳለን ስላሉት እኔ መራችኋለሁ ብሎ መንገዳቸውን በቀጥታ ወደ ስሜን የነበረውን ትቶ ወደ ስሜን ምዕራብ እየመራ ጎንደርን አድርጎ ስቋር አደረሳቸው ከሳይን ተነስተው ስቋር እስኪደርሱ በእነሱ ንግግር ስም ይወጣላቸው ብዙ ሀገሮች አሉ ኳልድባው ድንበር ስቋር በደረሱ ጊዜ ፈጣሪያችሁን ከዚህ ብታገኙት ወደ ኢየሩሳሌም ከመሄድ አትቀሩንም ብሎ ጠየቃቸው እነርሱም ፈጣሪያችንን ካገኘ ነው ሌላ ምን እንፈልጋለን ብለው መልስ ቢሰጡት እኔ ፈጣሪያችሁ አላቸው እነሱም እኛ መንገድ የመራህን ብትመጣ ደግ ሰው መስለህን ነበር ለካስ መሰት ነህ አሉት እንግዲህ አሳሁም ምን ባደርግላችሁ አምላክ መሆኔን ታምኑኛላችሁ ቢላቸው ይህችን በግንባራችን ያለችውን ገደል ነድለህ ብታሳየን እናምናለን አሉት ወዲያውኑ በያዘው ዘንጎር ውሮ ሲንላት አይተው ገደሉን ሸንቁሮሮ እንጂ ቀደደው አሉ ስለዚህ ቦታ ስቋር ተብሏል የተነደለችው አምባ ዛሬም ትታያለች ይህን ካዩም በኋላ ይህንንማ ሰይጣንን በመትሀት ያደርገዋልና ከዚህ የበለጠ ታምራት ካላሳየን አምላክ መሆንን ልናምና አንችልም ብለው ጉዟቸውን ቀጥለው ሲሄዱ ጌታም እንደተለመደው እየመራቸው ባጼ አልሜዳ ቀዳሚ መንግስት በአ 485 ዓ ም መጋቢት 27 ቀን አፕረንታንት ደረሱ ከዚህ በኋላ ስቋር ባሳያቸው ታምራት አላመኑበትም ነበርና አሁን ምን ታምራት ባሳያችሁ አምላክነቴን ታምናላችሁ ብሎ ደግሞ ጠየቃቸው እውነት የባህር አምላክ ከሆንክ ከሀገራችን ከወጣን ጀምሮ ከዚህ እስክንደርስ ድረስ በሞት በህመምና በድካም የተለዩንን ወንድሞቻችን በአንድ ላይ ሰብስበ ከዚህ ብታሳየን እናምናለን አሉት በዚህ ጊዜ የሞቱትን አስነስቶ የደከሙትን አበረታቶ የታሙትን ፈውሶ በአንድ ጊዜ ሰብስቦ በአብረንታንት ላይ አገናኛቸው እነርሱም የእውነት የባህር አምላክ ነህ ብለው አምነው ሰገዱለት ይህ ከሆነ በኋላ ጌታ ይህ ቦታ ኢየሩሳሌም ይሆንላችሁ በዚህ ቦታ የተቀበረ አይወቀስ አይከሰስ ኃጢአት አይሻገርበት እህል አይበላበት ብሎ ቦታውን ባረከላቸው ይህ ቦታ ኢየሩሳሌም ይሆንላችሁ ካልፈን ጉባኤ አይሁድን እንበለ ተከፍሎ ሰርተህ በለተ አርብ በኢየሩሳሌም የተቀበልከውን መከራ ሳየን አሉት ጌታ ከእነሱ ከአንዱ መናኔ አንዲ ወይራ መቋጠሪያ ፍሬ ወስዶ ተክሎ ወዲያውም በአንድ ሰዓት ውስጥ አብቅሎ ዛፍ አድርጎ ጉባኤ አይሁድን ሰርቶ በዛችው ዛፍ ላይ ተሰቅሎ በለተ አርብ የተቀበለውን መከራ ገልጸላቸው በዚህ ጊዜ ለመስቀል መስገድ ይገባናል ብለው ሰገዱለት ይህንን አደረግክልን ጠመቅበትን ዮርዳኖስ የት እናገኛለን ቢሉት ሶስት ምንጮች ያሉት ውሃ ፍልቆ እኔ ዮርዳኖስ ይሆንላችሁ ብሎ ባርኮ ሰጣቸው ከዚህ በኋላ በዮርዳኖስ ውሃ እየተጠመቀ የድንጋይ ቆብ እየቀረሰ እየቀረጸ ደፋላቸው በግብረ አምላክ ጥሩ ሆኖ በጌጥ የተሰራ ቤተ አስገኝቶ ከሀገራቸው ባመጡት መድሃኒት አለም ታቦት ቀድሶ ዘጠና ዘጠኙም መነኮሳት አቁርቦ እንግዲህ ይቦታ ለእናንተ ይሆንላችሁ ከዚህ ተቀመጡ ብሎ ተሰናበታችው ምድሪቱን ሁለት አፈ አድርጎ ከፍቶ ሲገባ ታያቸው እነርሱም ከአንተ እንለይም አብረንታንት ጋር ነው የምንሄደው ብለው ወንዶች በስተቀኝ ሴቶች በስተግራ በተነደለው ጉድጓድ አብረው ተከታተሉ ገቡ ለዚህም ነው አብረንታንተገዳም የሚባለው ጌታም የገቡበትን ምድር እንደ ድንኳን አንስቶ እነዚህ ከላይ የተናገርናቸው መነኮሳት ወደ ምድሯ ውስጥ በሙሉ እንዲገቡ አድርጎ እስከ ምጻት ድረስ ሀያዋን ሁናችሁ ኑሩ ብሎ በምድሯ ውስጥ አስቀምጧቸዋል በዚህ ጊዜም ሀሌሉያ ለአብ ሀሌሉያ ለወልድ ሀሌሉያ ለመንፈስ ቅዱስ ብሎ ፈጣሪያቸውን ስላመሰገኑ የገቡበት በር ሀሌሉያ ተብላለች እስካሁን ድረስ አብራችሁን ስለቆያችሁ እጅግ በጣም አመሰግናችኋለሁ በሚቀጥለው ጊዜ ክፍል ስድስትን ምዕራፍ ሁለትን ስለ እፀዋሊ ትረካ ይቀርባል እግዚአብሔር አምላክ በያላችሁበት ይጠብቅልኝ ደናሁኑ መልካም ጊዜ